ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ተበልቶ የማይጠገብ ብየዋለሁ እኔ የቀረፋ ዳቦ አብረን እንጋግራለን። 3/4 ኩባያ ወተት፣ 2 እንቁላል፣ 3/4 ኩባያ የገበታ ቂቤ፣ 4 ኩባያ ደግሞ ዱቄት፣ 1 ማንኪያ ጨው፣ 1 ማንኪያ እርሾ አድርጌ ቢያንስ ለ5 ደቂቃ በደንብ አድርጌ አሸዋለሁ። አሁን ቆንጆ ሆኖ ታሽቶልኛል። አሁን ቼክ አደርገዋለሁ ማለት ነው በደንብ ዱቄቱ በደንብ እንደተዋሃደ። እንደምታዩት በደንብ ቆንጆ ሆኖልኛል። አሁን ይሄንን ሸፍኜ ቢያንስ ለ1 ሰዓት ኩፍ እንዲል አስቀምጠዋለሁ። እስከዛ ደግሞ ከውስጥ የምንቀባውን አዘጋጃለሁ። ግማሽ ኩባያ የገበታ ቂቤ፣ 1 ኩባያ ስኳር፣ 2 ማንኪያ ደግሞ በደንብ ሞላ ያለ ማንኪያ የቀረፋ ዱቄት እናዋህዳለን። ሊጡን ስናቦካ ምንም ስኳር ያልተጠቀምነው ለዛ ነው። እዚህ ጋር 1 ኩባያ ስለሆነ የምናስገባው እንዳይበዛብን። ሊጣችን አሁን ኩፍ ብሏል፣ በጣም ቆንጆ ሆኗል። እንዳመጣዋለን ማለት ነው። ስንዳምጥ ወደ ጎን ረዘም አድርገን ቁመቱን ደግሞ አጠር አድርገን ነው የምንዳምጠው፣ ሬክታንግል እንደምንለው ማለት ነው። ስንዳምጥ ደግሞ ዱቄት በደንብ እንጠቀም ጥሩ ነው። ከተጣበቀ ትንሽ ስለሚያስቸግር ለስላሳ ስለሆነ ሊጡ ቅድም ያዘጋጀነውን ውህድ አሁን ቀስ ብለን እንቀባዋለን። ትንሽ እዚህ ጋር ትዕግስት ይጠይቃል በጣም ብዙ ስለሆነ ቀስ ብለን ግን ማዳረስ ስላለብን ቀስ ብለን እንቀባዋለን። ያው እኔ እንደዚህ ቢያንስ 5 ደቂቃ ፈጅቶብኛል ስቀባው፣ ግን በተቻለኝ አቅም አዳርሻዋለሁ። አሁን ይሄንን 3 ቦታ እናጥፈዋለን ማለት ነው። እዚህ ጋር ትክክል ላይመጣ ይችላል፣ ግን ያው መቼም ሊጥ ስለሆነ ጫን ስንለው ይስተካከላል። እዚህ ጋር ለክቼ ለመቁረጥ ሞክሬ ነበር፣ ግን ትንሽ ያስቸግራል። በአይኔ እያየሁኝ እንደ እኩል እንደሚሆን አድርጌ ቆራርጬዋለሁ። እኔ 15 ቦታ ነው የቆራረጥኩት፣ ግን ትንሽ እንትን አለ በጣም ስለሆነ ያሸሁትና የተነሳው ኩፍ ብሎ በጣም ትልልቅ ሆነና እናንተ 20 ቦታ ብትቆርጡት ራሱ ቆንጆ የሆነ መጠነኛ የሆነ የቀረፋ ዳቦ ታገኛላችሁ። አንዷን እያነሳን 3 ቦታ እንቆርጠውና መጎንጎን ማለት ነው። ሁሌ ቁጥርጥር እንደምንሰራው ጎንጎን አድርገን ጠቅልለን ማስቀመጥ በጣም ቀላል ነው። ግን መጨረሻ ላይ ከተጋገረ በኋላ በቃ ልነግራችሁ አልችልም እንዴት እንደሚያምር እንዴት እንደሚጣፍጥ። በጣም የተለየ ዳቦ ነው። እንደዚህ አድርጌ አዘጋጅቼዋለሁ። ቢያንስ ለ5 ደቂቃ ካስቀመጥኩት በኋላ
እንቁላልና ወተት ቀላቅዬ ቀብቼዋለሁ። አሁን ኦቨኔን ለኩሻለሁኝ 375 ዲግሪ ላይ ቢያንስ ከ40 እስከ 45 ደቂቃ ነው ማበስለው። ያው ከ45 ደቂቃ በኋላ እንደዚህ ሆኖ ወጥቷል። እጅግ በጣም ነው የሚያምረው። ጣዕሙ ደግሞ ልነግራችሁ አልችልም። በጣም ነው የሚጣፍጠው። ብትሞክሩት በጣም ደስ ይለኛል። ከላይ ደግሞ እንደዚህ አድርገን እንደው ለውበት ትንሽዬ የተፈጨ ስኳር ብናደርግበት ሞር ደስ ይላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።